ሰላም ሰላም፣ እንዴት ናችሁ? ዛሬ የምናየው ዲቪዚቢሊቲ ቴስት ነው። ከዚህ በፊት ምን አይተናል? ፕራይም ነምበር እንደ ኮምፖዚት ነምበር ልዩነታቸው ምንድን ነው የሚለውን እንዲሁም በኤግዛምፕል ኤክሰርሳይዝ ሰርተናል። እሱን ያላያችሁ ልጆች ከዚህ ቪዲዮ በፊት ያለውን ፕሌሊስት ላይ ግሬድ ናይን ዩኒት ዋን የሚለው ፕሌሊስት ላይ ወይ ፖድካስት ላይ ገብታችሁ ማየት ትችላላችሁ ማለት ነው። ዲቪዚቢሊቲ ቴስት ማለት ምንድን ነው? የሆነን ቁጥር ሳናካፍለው ለሆነ ቁጥር ይካፈላል የሚለውን መወሰን የምንችልበት ማለት ነው። ለምሳሌ ለምሳሌ 284 ለሁለት ይካፈላሉ ብንባል ሳናካፍል ማወቅ እንችላለን። የመጨረሻው ዲጂት የመጨረሻውን ዲጂት ብቻ በማየት ለሁለት ይካፈላል ወይስ አይካፈልም? የመጨረሻው ዲጂት ከተካፈለ ሙሉ ቁጥሩ ለሁለት ይካፈላል እንላለን ማለት ነው። ስለዚህ ዲቪዚቢሊቲ ቴስት የምንለው ምንድን ነው ማለት ነው? የሆነን ቁጥር ለምሳሌ ቢን ለኤ ስናካፍል ቢ ለኤ ይካፈላል ካልን ቢ ለኤ ዊዛውት ሪሚንደር ይካፈላል ማለት ነው። ይህንም ቢን ለኤ ስናካፍል በሎንግ ዲቪዥን ሜትር ተጠቅመን ይካፈላል አይካፈልም የሚለው ማወቅ እንችላለን። ነገር ግን በቀላሉ ደግሞ የምናውቅበት ሜትድ አለ ማለት ነው። እሱን ነው የምናየው ማለት ነው። አሁን እዚህ ጋር ቀጥታ መጀመሪያ አክቲቪቲ 1.4ን እናያለን። ቀጥታ ወደ ዴፊኒሽን ምንድን ነው ዲቪዚቢሊቲ ቴስት የሚለውን ከማየታችን በፊት አክቲቪቲ 1.4ን እናያለን ማለት ነው። ቼክ ዌዘር ዘ ፈርስት ኢንቲጀር ኢዝ ዲቪዚብል ባይ ዘ ሰከንድ ኦር ኖት ዊዛውት ዩዚንግ ዲቪዥን አልጎሪዝም። እዚህ ጋር እንደምናየው ምንድን ነው እዚህ ጋር ለምሳሌ ኤ ላይ የተሰጠን 2584 ለሁለት ይካፈላል ወይ ነው። እዚህ ጋር ዘ ፈርስት ኢንቲጀር ኢዝ ዲቫይድድ ባይ ዘ ሰከንድ ኢንቲጀር በሁለተኛው ኢንቲጀር ይካፈላሉ የሚለው ዊዛውት ፕሮሰሱን ሳትሄዱ ዲቪዥን አልጎሪዝም በሎንግ ዲቪዥን ሊሆን ይችላል በተለያየ ሜትር ሳታካፍሉ የተሰጣችሁ ፈርስት ነምበር ዲቪዚብል ባይ ሰከንድ ነው ወይስ አይደለም የሚለውን ቼክ አድርጉ ነው የሚለን ማለት ነው። ይህንን ከመስራታችን በፊት የምነግራቸው ነገር አለ ማለት ነው። ለሁለት የሚካፈሉ ቁጥሮች ለሁለት ያው ለአንድ ቁጥር ሁሉንም ቁጥሮች ያለ ቀሪ ያካፍላል ወይ ደግሞ አንድ ቁጥር ለሁሉም ቁጥር ፋክተር ነው ማለት ነው። ስለዚህ አንድ ቁጥር ሁሉንም ቁጥር ያካፍላል። ለሁለት ቁጥር የሚካፈሉ ቁጥሮች የምንላቸው ግን ለሁለት ቁጥር ይካፈላሉ የምንላቸው ቁጥሮች የመጨረሻው ዲጂት ትልቅ ቁጥር በሚሊዮን የሚቆጠር ቁጥር ሊሆን ይችላል። የመጨረሻው ዲጂት ለሁለት የሚካፈል ከሆነ ሙሉ ቁጥሩ የተሰጠን ቁጥር ለሁለት ይካፈላል ማለት እንችላለን ማለት ነው። ለምሳሌ 1,394,897 እዚህ ጋር ይሄ እንደዚህ ይሄ እንደዚህ እንደዚህ ቢሰጠን ይሄ አሁን የመጨረሻው ዲጂት ሰባት አይደለ? ሰባት ለሁለት ይካፈላል አይካፈልም? ስለዚህ ይሄ ሙሉ ቁጥር አይካፈልም እንላለን ማለት ነው። ለምሳሌ ሌላ ደግሞ ለምሳሌ 2,896 ብንል እዚህ ጋር ስድስት ቁጥር እንደምናየው ለሁለት ይካፈላል። የመጨረሻው ዲጂት ለሁለት ይካፈላል ማለት ነው። ስለዚህ ይሄ ሙሉ ቁጥር ለሁለት ይካፈላል ብለን መወሰን እንችላለን ማለት ነው። ስለዚህ ሳናካፍል የመጨረሻውን ዲጂት ብቻ በማየት ለሁለት መካፈሉ ያለ መካፈሉ ማወቅ እንችላለን። ስለዚህ በሁለት የሚካፈሉ ቁጥሮች የመጨረሻው ዲጂታቸው ለሁለት የሚካፈል ከሆነ ብቻ ነው ማለት ነው። ቀጥለን ደግሞ በሶስት የሚካፈሉ ቁጥሮች ደግሞ ምን አይነት ናቸው? በሶስት የሚካፈሉ ቁጥሮች የተሰጠን ቁጥር ዲጂቶቹን እያንዳንዱን ደምረን የደመርነው የዲጂታቸው ድምር ለሶስት የሚካፈል ከሆነ ያ የተሰጠን ቁጥር ለሶስት ይካፈላል ብለን መናገር እንችላለን። ለምሳሌ 27 አሁን ለሶስት ይካፈላል አይደለም? ዲጂቱን እንደምረው 2 ሲደመር 7 9 ለ3 ስንት ይደርሳል? 3 ይደርሳል።
ስለዚህ ይሄ ሙሉ ዲጂት ለሶስት ይከፈላል ማለት እንችላለን ማለት ነው። ሌላ ቁጥር ለምሳሌ ሌላ ቁጥር ስንወስድ ለምሳሌ 2300 ስንት እንበል? 2300 2331 ብንወስድ ለሶስት ይካፈላል አይካፈልም የሚለው ገና ይሄንን በሎንግ ዲቪዥን ወይ ደግሞ በካልኩሌተር ተጠቅማችሁ ነው የምታውቁት ማለት ነው። ግን በዲቪዚቢሊቲ ቴስት ምን ማድረግ ነው የምንችለው? ለሶስት የሚካፈሉ ቁጥሮች ዲጂታቸውን ደምረን ለሶስት የሚካፈሉ ከሆነ ያ ቁጥር ሙሉ ለሶስት ይካፈላል ማለት እንችላለን ማለት ነው። ይሄንን ዲጂታቸውን ደምራለን። ሁለት ሲደመር ሶስት ሲደመር ሶስት ሲደመር አንድ እንላለን ማለት ነው። ሁለት ሲደመር ሶስት አምስት ነው። አምስት ሲደመር ሶስት ስምንት ነው። ስምንት ሲደመር አንድ ዘጠኝ ነው። ዘጠኝ ለሶስት ይካፈላሉ ነው እዚህ ጋር ጨዋታ። ዘጠኝ ለሶስት ይካፈላል፣ ሶስት ሶስት ይደርሳል። ስለዚህ 2331 ለሶስት ይካፈላል ብለን መወሰን እንችላለን ማለት ነው። ስለዚህ ለሶስት የሚካፈሉ ቁጥሮች ዲጂታቸውን ስንደምራቸው ለሶስት የሚካፈሉ ከሆነ ነው ማለት ነው። በዚህ መልኩ ማየት ትችላላችሁ። ሌላ ለአራት የሚካፈሉ ቁጥሮች፣ ለአራት የሚካፈሉ ቁጥሮች ደግሞ ለሁለት የሚካፈሉ ቁጥሮች ምን አለን? የመጨረሻው ዲጂት ለሁለት የሚካፈል ከሆነ አለን። ለአራት የሚካፈሉ ቁጥሮች ደግሞ የመጨረሻው ዲጂት ለስንት የሚካፈል ከሆነ ነው ያለን? ለስንት የሚካፈል? ለአራት የሚካፈሉ ቁጥሮች የመጨረሻው ሁለቱ ዲጂቶች ለአራት የሚካፈሉ ከሆነ ያ ቁጥር ለአራት ይካፈላል እንላለን ማለት ነው። ለስድስት የሚካፈሉ ቁጥሮች ደግሞ ስንል ለስድስት የሚካፈሉ ቁጥሮች ግዴታ ምን መሆን አለባቸው? የተሰጠን ቁጥር ለሁለትም ለሶስትም ያለ ቀሪ መካፈል አለበት ማለት ነው። ለስድስት የሚካፈል ለአራት የሚካፈሉ ቅድም እንደነገርኳቸው የመጨረሻ ዲጂታቸው ሁለት ዲጂቶች ለምሳሌ የመጨረሻው ዲጂት 84 ቢሆን 84 ለአራት ይካፈላሉ የሚለው ነው ማለት ነው ቼክ የምናደርገው። ለአምስት የሚካፈሉ ቁጥሮች ደግሞ የመጨረሻው ዲጂታቸው አምስት ወይም ዜሮ መሆን አለበት ግዴታ፣ አምስት ወይም ዜሮ መሆን አለበት። ለስምንት የሚካፈሉ ቁጥሮች ደግሞ የመጨረሻው ዲጂታቸው ሶስት የመጨረሻው ዲጂት ቁጥሮች ለስምንት የሚካፈል ከሆነ ያ ቁጥር ለስምንት ይካፈላል እንላለን ማለት ነው። ለዘጠኝ የሚካፈሉ ቁጥሮች የምንላቸው ደግሞ ዲጂታቸውን ደምረን የተሰጡን ቁጥሮች ዲጂታቸውን ስንደምራቸው ለዘጠኝ የሚካፈሉ ከሆነ የተሰጠን ቁጥር ለዘጠኝ ይካፈላል እንላለን ማለት ነው። ለአስር የሚካፈሉ ቁጥሮች ደግሞ የመጨረሻው ዲጂታቸው ግዴታ ዜሮ መሆን አለበት ማለት ነው። ይህንን ይዘን ቀጥታ ወደ አክቲቪቲ 1.4 እንሄዳለን ማለት ነው። አክቲቪቲ 1.4 ባይ ዲቪዚብል ይካፈላሉ። ፈርስት ነምበር ማለት ለኤ ለምሳሌ ፈርስት ነምበሩ ይሄ ነው። ፈርስት ሰከንድ ነምበሩ ሁለት ነው። የተሰጠን ቁጥር ፈርስት ነምበሩ ለሰከንድ ይካፈላሉ ዊዛውት ዲቪዥን አልጎሪዝም ማለት ነው። ቼክ የምናደርገው ይሄኛው ቅድም እንዳልኳችሁ 2584 ነው። እዚህ ጋር ለሁለት የሚካፈሉ ቁጥሮች የመጨረሻው ዲጂታቸው ለሁለት የሚካፈል ከሆነ ሙሉ ቁጥር ለሁለት ይካፈላል ብለን መወሰን እንችላለን ማለት ነው። ስለዚህ እዚህ ጋር 2584 ለሁለት ይካፈላሉ ማለት ነው። ያለቃይ አዎ ይካፈላል። ለምን? የመጨረሻው ዲጂት አራት ነው አይደለ? አራት ቁጥር ለሁለት ይካፈላል ያለቃሪ። ስለዚህ አራት ቁጥር የመጨረሻው ዲጂት ለሁለት ያለቃሪ የሚካፈል ከሆነ ሙሉውን ይሄ ቁጥር ለሁለት ይካፈላል ብለን መወሰን እንችላለን። ስለዚህ ይሄ ቁጥር ለሁለት ይካፈላል የስ እንላለን ማለት ነው። እዚህ የስ ቢ ላይ የተሰጠን ቁጥር ደግሞ ምን ብያችኋለሁ? ለዘጠኝ የሚካፈሉ ቁጥሮች የተሰጡን ቁጥሮች ዲጂታቸውን ስንደምራቸው ለዘጠኝ የሚካፈሉ ከሆነ ያ ቁጥር ለዘጠኝ ይካፈላል እንላለን ማለት ነው። ስለዚህ ቢ ላይ የተሰጠን ዲጂቱ 765 ነው። 765 765 ማለት 7 ሲደመር 6 ሲደመር 5 ማለት ነው።
ይህን እንደምራለን። 7 ሲደመር 6 13 ነው። 13 ሲደመር 5 13 ሲደመር 5 18 ነው። 18 ለ9 ይካፈላል ወይ ነው እዚህ ጋር 2 2 ይደርሳል ይካፈላል። ስለዚህ ይሄ ቁጥር ለ9 ያለ ቀሪ ይካፈላል ብለን መወሰን እንችላለን ማለት ነው። ስለዚህ ቢ የስ ይሆናል መልሱ ማለት ነው። ያለ ቀሪ ይካፈላል። ሲ ላይ ስንሄድ ሲ ላይ የተሰጠን 63800 65 ለ6 ይካፈላሉ። 63885 ለ6 ያለ ቀሪ ይካፈላሉ። ቀደም ምን ብያቸዋለሁ? ለ6 የሚካፈሉ ቁጥሮች ግዴታ ለስንትና ለስንት መካፈል አለባቸው? ለ2ና ለ3 መካፈል አለባቸው ማለት ነው። እዚህ ጋር እንደምናየው ይሄ ለስንት አይካፈልም? ለ2 አይካፈልም አይደል? ምክንያቱም የመጨረሻው ዲጂት 5 ነው። 5 ደግሞ ለ2 አይካፈልም። ስለዚህ ይሄ ኖ ይሆናል ማለት ነው። መልሳችን እዚህ ጋር ኖ እንላለን ማለት ነው። አይካፈልም ለ6 ምክንያቱም ይሄ ቁጥር ለ2 ስለማይካፈል ማለት ነው። ወደ ዲ ላይ ስንሄድ ዲ ላይ የተሰጠን ቁጥር 77964 ነው። ለአራት የሚካፈሉ ቁጥሮች ይህ ቁጥር ለአራት ይካፈላሉ ወይ ነው የተባሉ። ለአራት የሚካፈሉ ቁጥሮች ምን ብለናል? የመጨረሻው 2 ዲጂቶች ለአራት የሚካፈሉ ከሆነ ነው ብለናል። እዚህ ጋር የመጨረሻው 2 ዲጂቶች 64 ነው። 64 ለአራት ይካፈላሉ ወይ ነው ጨዋታው። እዚህ ጋር 64 ለአራት ይካፈላል። ስንት ስንት ነው የሚደርሰው? 64 ለአራት 16 አይደል? 16 ነው። ስለዚህ 64 ለ4 ስለሚካፈል 7964 ለ4 ይካፈላል ማለት ነው። ስለዚህ የስ እንላለን ማለት ነው። በዚህ መልኩ መስራት እንችላለን። ወደ ኢ እናልፋለን። ኢ ላይ የተሰጠን ጥያቄ ደግሞ 65475 ለ5 ይካፈላል። ለ5 የሚካፈሉ ቁጥሮች ምን ብያቸዋሉ? የመጨረሻው ዲጂት 5 ወይም ደግሞ 0 ከሆነ ነው ብለናል ማለት ነው። 5 ወይም 0 ከሆነ የተሰጠን ቁጥር ሙሉ ለ5 ይካፈላል ማለት እንችላለን ማለት ነው። ስለዚህ ኢ 5 ነው አይደል? የመጨረሻው ዲጂት እዚህ ጋር እንደምናየው፣ ስለዚህ ለ5 ይካፈላል። ስለዚህ ይሄን የስ ብለን መመለስ እንችላለን ማለት ነው። ስለዚህ አክቲቪቲ 1.4ን በዚህ መልኩ መስራት ትችላላችሁ። ቀጥታ ወደ ዴፊኒሽን ወስዳችኋለሁ ማለት ነው። እዚህ ጋር አሁን የነገርኳችሁን ስለሆነ የሚያወራው ዲስከስ ማድረግ ትችላላችሁ እናንተ ማለት ነው። ዲቪዚቢሊቲ ቴስት ማለት ምን ማለት ነው ወደሚለው ስንሄድ ኢት ኢዝ ኢዚ ዌይ ቱ ቼክ ወዘር ኤ ጊቨን ነምበር ኢዝ ዲቪዚብል ባይ 2 3 4 5 6 8 9 ኦር 10 ዊዛውት አክቹዋሊ ፐርፎርሚንግ ዲቪዥን ፕሮሰስ ማለት ነው። ስለዚህ የተሰጠንን ዲቪዚቢሊቲ ቴስት ማለት ምንድን ነው? የተሰጠን ቁጥር ዲቪዥን ሳናካፍለው ማለት ምናልባት ሎንግ ዲቪዥን ተጠቅመን ያንን ቁጥር ለዚህ ቁጥር ይካፈላል ብለን ይካፈላል ወይም አይካፈልም የሚለውን ማወቅ እንችላለን። ነገር ግን በዲቪዥቢሊቲ ቴስት ጊዜ ያንን ሎንግ ዲቪዥን ሜተድ ወይ ደግሞ በኳልኩሌተር ማካፈል አይጠበቅብንም። የተሰጠን ቁጥር ለሁለት፣ ለሶስት፣ ለአራት፣ ለአምስት፣ ለስድስት፣ ለስምንት፣ ለዘጠኝ ወይም ለአስር ይካፈላሉ ያለ ቀሪ የሚለው ቼክ የምናደርግበት ነው ማለት ነው። ዊዛውት ፐርፎርሚንግ ዲቪዥን ፕሮሰስ ማለት ነው። ስለዚህ የማካፈልን ሂደት ወይ ደግሞ አካፍለን ቼክ ሳናደርግ ያ ቁጥር እንደዚሁ በአይናችን አይተን ለተሰጡን ቁጥሮች ማለት ለሁለት፣ ለሶስት፣ ለአራት፣ ለአምስት፣ ለስድስት፣ ለስምንት፣ ለዘጠኝ ወይም ለአስር ይካፈላል ወይ አይካፈልም እንደዚሁ አይተን የምናውቅበት ፕሮሰስ ዲቪዚቢሊቲ ቴስት ይባላል ማለት ነው። እዚህ ጋር ቅድም እንደነገርኳችሁ ከሁለት እስከ አስር ለአንድ ቁጥር ያው ሁሉም ይካፈላሉ። ስለዚህ አንድን ለዛ ነው የዘለው። ከሁለት ጀምሮ እስከ አስር ያሉ ከሁለት ጀምሮ እስከ አስር ላሉ ቁጥሮች ግን የተሰጠን ቁጥር ይካፈላል ወይም አይካፈልም የሚለውን ፕሮሰስ የምናውቅበት ለእያንዳንዱ የራሱ ስቴፕ አለው ማለት ነው። የመጀመሪያው ለሁለት የተሰጠን ቁጥር ለሁለት ይካፈላል ወይ የሚለውን ቅድም እንደነገርኳችሁ ምንድን ነው ለሁለት
የሚካፈል ከሆነ የተሰጠን ቁጥር የመጨረሻው ዲጂት ለሁለት የሚካፈል ከሆነ ያ ቁጥር ለሁለት ይካፈላል እንላለን ማለት ነው። ለምሳሌ 72 ብንል 72 ብንል የመጨረሻው ዲጂት ስንት ነው? ሁለት ነው አይደል? ሁለት ለሁለት ይካፈላል። ስለዚህ 72 ለሁለት ይካፈላል ብለን መውሰድ እንችላለን ማለት ነው። ለሶስት የሚካፈሉ ቁጥሮች ደግሞ የዲጂታቸውን እያንዳንዱ ዲጂት ደምረን ለሶስት የሚካፈል ከሆነ ድምሩ ያ ቁጥር ለሶስት ይካፈላል እንላለን ማለት ነው። ለምሳሌ 240 ሶስት ለሁለት ለሶስት ይካፈላል። ይህንን አሁን ሳናካፍል ማወቃችን ግን በዲቪዚቢሊቲ ቴስት ምንድን ነው ማለት ነው? ለሶስት የሚካፈሉ ቁጥሮች ዲጂታቸውን ስንደምረን ለሶስት ስናካፍል ያለቀሪ የሚካፈሉ ከሆነ ነው። እሺ ይህን ለምሳሌ ሁለት ሲደመር አራት ሲደመር ሶስት ስንት ነው? ሁለት ሲደመር አራት ስድስት ነው። አራት ስድስት ሲደመር ሶስት ደግሞ ዘጠኝ ነው። ስለዚህ ዘጠኝ ደግሞ ያለ ቀሪ ለሶስት ይካፈላል። ዘጠኝን ለሶስት ሶስት ሶስት ነው የሚደርሰው ማለት ነው። ስለዚህ 243 ለሶስት ይካፈላል ብለን መወሰን እንችላለን ማለት ነው። ስለዚህ ለሶስት የሚካፈሉ ቁጥሮች ምን አይነት ቁጥሮች ናቸው ማለት ነው? ዲጂታቸውን እያንዳንዱ ዲጂት ደምረን የደመርነውን ቁጥር ለሶስት እናካፍለው ያለ ቀሪ ለሶስት የሚካፈል ከሆነ ያ ቁጥር ለሶስት ይካፈላል እንላለን ማለት ነው። ለአራት የሚካፈሉ ቁጥሮች ደግሞ የመጨረሻቸው ዲጂቶች ለአራት የሚካፈሉ ቁጥሮች ማለት ነው። ለአራት የሚካፈሉ ቁጥሮች የመጨረሻው ዲጂታል የመጨረሻው ሁለት ዲጂት ቁጥር ለአራት የሚካፈል ከሆነ የተሰጠን ቁጥር ለአራት ይካፈላል እንላለን ማለት ነው። ለሁለት የሚካፈሉ ቁጥሮች ምን አለ? የመጨረሻው አንድ ዲጂት ለስንት የሚካፈል ከሆነ እንላለን? ለሁለት የሚካፈል ከሆነ ያ የተሰጠን ቁጥር ለሁለት ይካፈላል አለ። ለአራት የሚካፈል ቁጥር ደግሞ የመጨረሻ ሁለቱ ዲጂቶች ለአራት የሚካፈሉ ከሆነ ያ የተሰጠን ቁጥር ለአራት ይካፈላል ማለት ነው። ለምሳሌ 564 ብንል ወይ ደግሞ 6564 ለአራት ይካፈላሉ የሚለውን ለማወቅ ምንድን ነው የምናደርገው? የመጨረሻውን ሁለት ዲጂት እንወስዳለን። የመጨረሻው ሁለት ዲጂት እዚህ ጋር 64 ነው። 64 ለአራት ይካፈላል ያለ ቀሪ። ስለዚህ 6564 ለአራት ይካፈላል ብለን መናገር እንችላለን ማለት ነው። ቀጥለን ለአምስት የሚካፈሉ ቁጥሮች ቅድም እንደነገርኳችሁ ለአምስት የሚካፈሉ ቁጥሮች የመጨረሻው ዲጂት ዜሮ ወይም አምስት ከሆነ ብቻ ነው። ለምሳሌ አስርን ብንወስድ አስር ለአምስት ይካፈላል፣ ምክንያቱም የመጨረሻው ዲጂት ዜሮ ስለሆነ። 15 ለስንት ይካፈላል? ለአምስት ይካፈላል፣ ምክንያቱም ለምንድን ነው? የመጨረሻው ዲጂት አምስት ስለሆነ። 25 እንደዚህ እያለ ይቀጥላል። ለምሳሌ 9860 ብንል ይህ ለአምስት ይካፈላል? አዎ ይካፈላል። በምን አወቅን? የመጨረሻው ዲጂት ዜሮ ስለሆነ። እሺ 10875 ብንል ይሄ ቁጥር ለአምስት ይካፈላል? አዎ ይካፈላል። ለምን? የመጨረሻው ዲጂት አምስት ስለሆነ። ስለዚህ ለአምስት የሚካፈሉ ቁጥሮች የምንላቸው ምን አይነት ቁጥሮች ናቸው ማለት ነው? የመጨረሻ ዲጂታቸው አምስት ወይም ዜሮ ከሆነ ማለት ነው። ለስድስት የሚካፈሉ ቁጥሮች ደግሞ ምን አይነት ቁጥሮች ናቸው? ለስድስት የሚካፈሉ ቁጥሮች ለሶስትና ለሁለት የሚካፈሉ ከሆነ ብቻ ነው። ይህ ማለት ምንድን ነው? ለሁለትና ለሶስት ግዴታ ለሁለቱ ከተካፈሉ። ይህ ማለት ምንድን ነው? የመጨረሻው ዲጂት ለሁለት ለመካፈል የመጨረሻው ዲጂት ኢቨን ነምበር መሆን አለበት፣ ወይ ደግሞ ለሁለት የሚካፈል መሆን አለበት። ለሶስት የሚካፈል ስንል ደግሞ ዲጂቱን ደምረን ለሶስት እናካፍለው ዊዛውት ሪሚንደር የደመርነው ቁጥር ለሶስት መካፈል አለበት። ስለዚህ ለሁለትም ለሶስትም በአንድ ጊዜ የሚካፈል ከሆነ ያ የተሰጠን ቁጥር ምንድን ነው ማለት ነው? ለስድስት ይካፈላል ብለን መወሰን እንችላለን ማለት ነው። ለምሳሌ እዚህ ጋር እንውሰድ፣ 84ን እንውሰድ። 84 ለስድስት ይካፈላሉ የሚለውን ለማወቅ
መጀመሪያ ለሁለት ይካፈላሉ ይላል። ለሁለት አዎ ይካፈላል። የመጨረሻው ዲጂት አራት ነው፣ ኢቨን ነምበር ነው። እንደገና አራት ለሁለት ደግሞ ያለ ቀሪ ይካፈላል። ስለዚህ 84 ለሁለት ይካፈላል። 8 ሲደመር 4 12 ነው። ስለዚህ ዲጂቱን ደምረን ለሶስት ያለ ቀሪ የሚካፈል ከሆነ የተሰጠ ቁጥር ለሶስት ይካፈላል ብለናል ማለት ነው። ስለዚህ 12 ለሶስት ይካፈላል አራት ራስ ስለሚደርስ። ስለዚህ 84 ለሁለትም ለሶስትም ይካፈላል በአንዴ ማለት ነው። ስለዚህ 84 ለስድስት ይካፈላል ብለን መወሰን እንችላለን ማለት ነው። ሌላ የማይካፈል ደግሞ እንውሰድ። ለምሳሌ ሌላ የማይካፈል ለምሳሌ 22ን ብንወስድ 22 ለሁለት ይካፈላል፣ ለሶስት ግን አይካፈልም። 22 ምክንያቱም ለስድስት ደምር ሁለት አራት ነው። አራት ለሁለት ለሶስት አይካፈልም። ስለዚህ ለሶስት አይካፈልም ማለት ነው። ይሄ ለሁለት ይካፈላል፣ ለሶስት ግን አይካፈልም። ስለዚህ ለሁለቱ የሚካፈል ነው ለስድስት ይካፈላል ነው። ስለዚህ 22 ለስድስት አይካፈልም ማለት ነው። ምክንያቱም ለሁለት ብቻ ነው እንጂ ለሶስት ስለማይካፈል ማለት ነው። ሌላኛው ለሰባት የሚካፈሉ ቁጥሮችን እንደዚህ በዲቪዚቢሊቲ ቴስት ማወቅ አንችልም። ለሰባት የሚካፈሉ ቁጥሮች ስለዚህ ለሰባት የሚካፈሉ ቁጥሮችን ማወቅ ከፈለግን ግዴታ ሎንግ ዲቪዥን መጠቀም አለብን ማለት ነው። ለስምንት የሚካፈሉ ቁጥሮችን ግን ማወቅ እንችላለን። ከዚህ በፊት ምን ብለናል? ለሁለት የሚካፈል የመጨረሻው ዲጂት ለሁለት የሚካፈል ከሆነ ነው አለን። ለአራት የሚካፈል ደግሞ የመጨረሻው ዲጂት ለአራት የሚካፈል ከሆነ ነው አለን። ለስምንት የሚካፈል ደግሞ የመጨረሻው ሶስት ዲጂት ለስምንት የሚካፈል ከሆነ ነው ማለት ነው። ለምሳሌ የመጨረሻው ሶስት ዲጂት ስሪ ዲጂትስ ማለት ነው። ለምሳሌ 2264 ለስምንት ይካፈላሉ የሚለውን ለማወቅ ግዴታ ይሄ ለስምንት ይካፈላል አይካፈልም የሚለው ማወቅ አለብን ማለት ነው። እና ካፍለው እስቲ 264 ለስንት ለስምንት ይካፈላሉ? አዎ 33 33 ይደርሳል ይሄን። ስለዚህ 2264 ለስምንት ይካፈላል ብለን መናገር እንችላለን ማለት ነው። የሆነ ቁጥር ደግሞ ለዘጠኝ ይካፈላል የምንለው ልክ እንደ ሶስት ሁሉ ዲጂቶቹን ደምረን ለዘጠኝ የሚካፈሉ ከሆነ ያ ቁጥር ለዘጠኝ ይካፈላል እንላለን ማለት ነው። ለምሳሌ 27 ብንወስዳም 27 ለሶስትም ለዘጠኝም ይካፈላል። ለዘጠኝ መካፈሉን በምን አወቃችሁ ካላችሁን፣ ሁለት ሲደመር ሰባት ስንት ነው? ዘጠኝ ነው። ዘጠኝ ለዘጠኝ ይካፈላል። ስለዚህ 27 ለዘጠኝ ይካፈላል ማለት ነው። ሌላ ቁጥር መውሰድ እንችላለን። ተለቀለ 2300 ስንት ማለት እንችላለን? 31 ይሄ ለዘጠኝ ይካፈላሉ የሚለውን ለማወቅ ዲጂቶቹ እንዳለ እንደምራቸዋለን። እንደዚህ ዲጂቶቹ እንደምራል። ሁለት ሲደመር ሶስት ሲደመር ሶስት ይሄ ሶስት ሲደመር ሶስት ስድስት ነው። ስድስት ሲደመር ሁለት ስምንት ነው። ሲደመር አንድ ዘጠኝ ነው። ዘጠኝ ለዘጠኝ ይካፈላል። ስለዚህ 2331 ለዘጠኝ ይካፈላል ብለን መናገር እንችላለን ማለት ነው። የመጨረሻው 10 ነው። የሆነ ቁጥር የተሰጠን ቁጥር ለአስር ይካፈላል ብለን የምንወስነው የተሰጠን ቁጥር የመጨረሻው ዲጂት ዜሮ ከሆነ ብቻ ነው ማለት ነው። ስለዚህ የመጨረሻው ዲጂት ዜሮ ከሆነ ማለት ለምሳሌ 9980 ብንል አሁን ለአስር ይካፈላል ሳናይ ማለት ነው። የመጨረሻው ዲጂት ዜሮ ስለሆነ 9000 ብንል 9000 የመጨረሻው ዲጂት ዜሮ አይደለ? ስለዚህ ለአስር ይካፈላል። ስለዚህ ለአስር የሚካፈሉ ቁጥሮች የመጨረሻ ዲጂታቸው ግዴታ ዜሮ መሆን አለበት ማለት ነው። ስለዚህ ዲቪዚቢሊቲ ቴስት ይህንን ማለት ነው። እዚህ ጋር ያልገባችሁ ነገር ካለ ጥያቄያችሁን ከዚህ ቪዲዮ ኮሜንት ስር ቻናሉን ሰብስክራይብ አድርጋችሁ መግለጽ ትችላላችሁ ማለት ነው። እዚህ ጋር የተለያዩ ኤግዛምፕሎች አሉን አሁን ዲፋይን ባደረግነው መሰረት የሚሰሩ ማለት ነው። ኤግዛምፕል ዋን ዩዚንግ ዲቪዚቢሊቲ ቴስት ቼክ ዌዘር ቱ ኤ 2334 ኢዝ ዲቪዚብል ባይ ቱ ስሪ ፎር ፋይቭ ሲክስ ኤይት ናይን እንድትል ይሄ 2334
ለሁለት ይካፈላል ወይስ ለሁለት ለሶስት ለአራት ለአምስት ለስድስት ለስምንት ለዘጠኝ ለአስር ይካፈላሉ ያለ ቀሪ የሚለውን ቴስት እናደርጋለን ማለት ነው። ከዚህ በፊት ምን ብለናል? ለምሳሌ 2334 ለሁለት ይካፈላሉ የሚለውን ለማወቅ የመጨረሻውን ዲጂት ብቻ ነው የምናየው። ለሁለት ይካፈላሉ የሚለው የመጨረሻው ዲጂት አራት ነው። አራት ለሁለት ይካፈላል፣ አራት ለሁለት ይካፈላል። ስለዚህ 2334 ይካፈላል ማለት ነው። ስለዚህ ለሁለት የሚካፈለው ቁጥር የመጨረሻው ዲጂት ለሁለት የሚካፈል ከሆነ የተሰጠን ቁጥር ለሁለት ይካፈላል ብለን መናገር እንችላለን ማለት ነው። ስለዚህ ይህ ቁጥር አሁን ለሁለት ይካፈላል ማለት ነው። ለሶስት ይካፈላሉ የሚለውን ለማወቅ ደግሞ ዲጂቶቹን እንደምራቸዋለን ጠቅላላ ማለት ነው። መጀመሪያ 2 ሲደመር 3 5 ነው። 5 ሲደመር 3 5 ሲደመር 3 8 ነው። 8 ሲደመር 4 12 ነው። 12 ለ3 ይካፈላል አይደለም? ስለዚህ ይሄ ቁጥር ለ3 ይካፈላል ብለን መናገር እንችላለን ማለት ነው። ስለዚህ ለ3 የሚካፈሉ ቁጥሮች ዲጂታቸውን ደምረን ለ3 ስናካፍለው የደመርነው ቁጥር ለ3 ያለ ቀሪ የሚካፈል ከሆነ የተሰጠን ቁጥር ለ3 ይካፈላል እንላለን ማለት ነው። አሁን ይህንን ዲጂቱን ስንደምረው 2 ሲደመር 3 ሲደመር 3 ሲደመር 4 ስንል 12 መጣልን። 12ን ለ3 ስናካፈል 4 ይደርሳል። ስለዚህ የደመርነው ቁጥር ያለ ቀሪ ለ3 ይካፈላል ማለት ነው። ስለዚህ የተሰጠን ቁጥር ይሄ ቁጥር ለ3 ይካፈላል ብለን መናገር እንችላለን ማለት ነው። ለአራት ይካፈላል ወይስ አይካፈልም የሚለውን ለማወቅ ደግሞ ለአራት የሚካፈሉ ቁጥሮች ምን አይነት ናቸው ብለን የመጨረሻ ሁለቱ ዲጂቶች ለአራት የሚካፈሉ ከሆነ ነው። የዚህ የመጨረሻው ሁለት ዲጂቶች ስንት ነው? 34 ነው አይደለ? 34 ለአራት ይካፈላል? 34 ለአራት ይካፈላል? አይካፈልም። ስለዚህ 2334ም ለአራት አይካፈልም ማለት ነው። ስለዚህ ለአራት አይካፈልም ማለት ነው። ለአምስት ይካፈላሉ? አይካፈልም። ለአምስት የሚካፈሉ ቁጥሮች በቀላሉ የመጨረሻው ዲጂታቸው 0 ወይም 5 መሆን አለባቸው ግዴታ። እዚህ ጋር እንደምናየው የመጨረሻው ዲጂት 4 ነው። ስለዚህ ለአምስት አይካፈልም። ስለዚህ ኖ ማለት ነው። ለስድስት ይካፈላል? አሁን ለስድስት ይካፈላል። ለምንድን ነው ለስድስት ይካፈላል ያለው? ቅድም ለሁለት ለስድስት የሚካፈሉ ቁጥሮች ምን ብለናል? ለሶስት እና ለሁለት የተሰጠ ቁጥር ለሁለት እና ለሶስት የሚካፈል ከሆነ ለስድስትም ይካፈላል ማለት እንችላለን። ስለዚህ እዚህ ጋር እንዳየነው ለሁለትም ለሶስትም ተካፍሏል ይህ ቁጥር ያለ ቀሪ። ስለዚህ ለስድስት ይካፈላል ማለት ነው። ለሁለቱ የተሰጠን ቁጥር ለሁለትም ለሶስትም የሚካፈል ከሆነ ለስድስት ይካፈላል ማለት ነው። ስለዚህ 2334 ለስድስት ይካፈላል። ለስምንት ይካፈላሉ? ለስምንት የሚካፈል ቁጥር ደግሞ የመጨረሻው ዲጂት የመጨረሻዎቹ ሶስቱ ዲጂቶች 334 ማለት ነው። በዚህኛው ኬስ 334 ለስምንት ያለ ቀሪ ይካፈላል? አይካፈልም አይደለ? 334 ያለ ቀሪ ለስምንት አይካፈልም። ስለዚህ 2334 ለስምንት አይካፈልም እንላለን ማለት ነው። ስለዚህ ለስምንት የሚካፈሉ ቁጥሮች ምን አይነት ናቸው ማለት ነው? የመጨረሻዎቹ ሶስት ዲጂቶች ለስምንት የሚካፈሉ ከሆነ ነው። አሁን እንደምናየው 334 ለስምንት ያለ ቀሪ አይካፈልም። ስለዚህ 2334 is not divisible by 8 ማለት ነው። ለዘጠኝ ይካፈላሉ? ለዘጠኝ የሚካፈሉ ቁጥሮች ደግሞ ምን ብለን ለዘጠኝ የሚካፈሉ ቁጥሮች ዲጂቱን ደምረን የደመርነው ቁጥር ለዘጠኝ የሚካፈል ከሆነ ነው ለዘጠኝ ይካፈላል የምንለው። እዚህ ጋር እንደምናየው ዲጂቱን ቅድም ደምረን ነበረ። ዲጂቱን ስንደምረው ስንት አሉ ነው? 12 ነው። 12 ደግሞ ለዘጠኝ አይካፈልም ማለት ነው። ይህ ማለት ምን ማለት ነው? 2 ሲደመር 3 ሲደመር 3 ሲደመር 4 እንላለን ማለት ነው። 2 ሲደመር 3 5 ነው። 5 ሲደመር 3 8 ነው። 8 ሲደመር 4 12 ነው። 12 ለ9 አይካፈልም። ስለዚህ 2334 ለ9 አይካፈልም ማለት ነው። ለ10ስ ይካፈላል? ለ10 አይካፈልም። ለ10 ያልተካፈለበት ምክንያት ምንድን ነው? ለ10 የሚካፈሉ ቁጥሮች ዲጂታቸው የመጨረሻው ዲጂት 0 መሆን አለበት። 0 መሆን አለበት። እዚህ ጋር እንደምናየው 0 አይደለም፣ 4 ነው የመጨረሻው ዲጂት ማለት ነው። ስለዚህ ለይሄ ቁጥር ለ10 አይካፈልም ብለን መወሰን እንችላለን ማለት ነው። ስለዚህ በዚህ መልኩ ማየት ትችላላችሁ ዲቪዚቢሊቲ ቴስትን። ኔክስት ታይም ኤክሰርሳይዝ
ዋን ፖይንት ፎርን ሙሉን ጥያቄ እንሰራለን። ኦልሞስት ወደ አራት ጥያቄ አለው። አራቱንም ጥያቄ እንሰራለን ማለት ነው። ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ። ጥያቄ ካላችሁ ግን ጥያቄያችሁን ከዚህ ቪዲዮ ኮሜንት ስር ማቅረብ ትችላላችሁ። ይህ ቪዲዮ ከተመቻችሁ ደግሞ ቪዲዮን ለሌሎች ልጆች ሪኮመንድ እያደረጋችሁ ቻናሉን ሰብስክራይብ እንዲያደርጉ መጋበዝ ትችላላችሁ ማለት ነው። ኔክስት ታይም እስከምንገናኝ መልካም ጊዜ ይሁንላችሁ።